ሰላም ጤና ይስጥልን እንደምናላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች በዛሬ ቪዲዮ ላይ ይዤላችሁ የመጣሁት የግሬድ 9 ዩኒት 7 ሂት ኤንድ ቴምፕሬቸር ላይ ቀጣዩን ፓርት ነው። ስለ ራይዚንግ ቴምፕሬቸር የምናወራ ይሆናል። ከዚህ በፊት በነበረው ቪዲዮ ላይ ስለ ጋዝ ኤክስፓንሽን እና ስለ አይዲያል ጋዝ ኢኩዌሽን ዲስከስ ለማድረግ ሞክረናል። ያው ከዚህ በፊት እንዳልነው ሂት ሶስት አይነት ኢፌክቶች አሉት። ሂቲንግ አንድ ኦብጀክት ስናሞቅ ሶስት ኢፌክት ልናይ እንችላለን። አንደኛው ኤክስፓንሽን ነው። ኤክስፓንሽንን ለሶሊድ ለሊኩዊድ ብለን ከፋፍለን አየን። አሁን ደግሞ በመቀጠል የምናየው ራይዚንግ ቴምፕሬቸር ነው። ይህ ማለት ምንድን ነው? አንድን ኦብጀክት ስታሞቁት የኦብጀክቱ አቨሬጅ ካይኔቲክ ኤነርጂ የፓርቲክሎቹ ኦብጀክት ውስጥ ያሉት ፓርቲክሎች ካይኔቲክ ኤነርጂያቸው እየጨመረ ይመጣል። ቴምፕሬቸር ደግሞ we say that it is the measure of average kinetic energy of the particles. so የፓርቲክሎቹን average kinetic energy ይለካልናል። ስለዚህ average kinetic ኤነርጂያቸው ጨመረ ማለት ቴምፕሬቸሩ ጨመረ ማለት ነው። ስለዚህ ኦብጀክቶችን ስናሞቅ ቴምፕሬቸራቸው እንዲጨምር ነው የምናደርገው። በዚህ ቪዲዮ ላይ ፎከስ የምናደርገው ይህን ቴምፕሬቸር ለመጨመር የሚያስፈልገን የኤነርጂ መጠን ላይ ዲስከስ እናደርጋለን። which is about quantity of heat ላይ quantity of heat. quantity of heat የምንለው አንድን ኦብጀክት q it is denoted by letter q አሁን በዚህ ቪዲዮ ላይ ማወራው ይህ ኳንቲቲ ኦፍ ሂት ቴምፕሬቸር ለመጨመር የሚያስፈልገውን የሂት መጠን ነው ዲስክራይብ የሚያደርግልኝ። ቴምፕሬቸር ለመጨመር የሚያስፈልገን የሂት መጠን ኳንቲቲ ኦፍ ሂት ወይም አማውንት ኦፍ ሂት ብለን ጁል ብለን እንገልጸዋለን። ኢነርጂ ነው። የዚህ ዩኒት ጁል ይሆንላችኋል ማለት ነው። ጁል ብለን እንጠራዋለን። ኳንቲቲ ኦፍ ሂትን ወይም ሂትን ቴምፕሬቸር ለመጨመር የሚያስፈልገኝ የሂት መጠን በሶስት ነገሮች ላይ ቤዚካሊ ዲፔንደንት ነው። በሶስት ፋክተሮች ላይ ዲፔንደንት ነው። አንደኛው the mass of the body ነው። ማሱ ላይ ዲፔንደንት ነው በኦብጀክቱ ማስ። ለምሳሌ 5 ሊትር ውሃና 10 ሊትር ውሃ አክቹአሊ 1 ሊትር ውሃ ከ1 ኪሎ ግራም ጋር እኩል ስለሆነ 5 ሊትር ስል 5 ኪሎ ግራም እያልኩኝ ነው። 10 ሊትር ውሃ ስል 10 ኪሎ ግራም እያልኩኝ ነው። ስለዚህ ከ5 ኪሎ ግራም ውሃና ከ10 ኪሎ ግራም ውሃ ቴምፕሬቸሩን ለመጨመር ትንሽ ሂት ኤነርጂ የሚፈልገው 5 ሊትር ሲሆን 10 ሊትር ውሃ ሲሆን ሞር ፓርቲክል አለው ሞር ሂት ኤነርጂ ይፈልጋል ማለት ነው። ስለዚህ q is directly proportional with mass ማለት እንችላለን። ማሱ ሲጨምር የሚፈልገው የሂት መጠን ቴምፕሬቸሩ ለመጨመር ይጨምራል ማለት ነው። ይሄ አንደኛው ፋክተር ነው። ሁለተኛው ፋክተር ደግሞ the temperature we want to increase the increased temperature። ይህም ስንል ለምሳሌ if I want to change the temperature of the body by 1 degree Celsius ቴምፕሬቸሩን በአንድ ለመጨመር እና በ10 ዲግሪ ሴልሺየስ ለመጨመር የሚያስፈልገኝ የሂት መጠን እኩል አይደለም። 1 ዲግሪ ሴልሺየስ ከሆነ ለማሳደግ የምፈልገው ሂት ትንሽ ነው። 10 ዲግሪ ሴልሺየስ ቴምፕሬቸሩን ለማሳደግ ከፈለኩ ግን I have to have more heat energy. That means heat energy is directly proportional to the increased temperature. So if the amount of energy temperature we want to rise is very high, it require more heat energy ያለ ነው። ስለዚህ ይሄ ሁለተኛው ፋክተር ነው። ቴምፕሬቸሩን መጨመር የምንፈልግበት መጠን ነው ሂትን አፌክት የሚያደርገው። ሶስተኛውና የመጨረሻው the nature of the body ነው። the nature of the object. The nature of the object. the nature of the object. የኦብጀክቱን ተፈጥሮ ወይም ስፔሲፊክ ሂት ካፓሲቲ የምንለው ማለት ነው። አሁን ስለ ስፔሲፊክ ሂት ካፓሲቲ ልናወራ ነው። ስሞል ሲ ስፔሲፊክ ሂት ካፓሲቲ ኦፍ the body. ስፔሲፊክ ሂት ካፓሲቲ ኦፍ the body. ሂት ካፓሲቲ ምን ማለት ነው? ኦብጀክቱ አንዳንድ ኦብጀክቶች በተፈጥሯቸው ወይም በስትራክቸራቸው መሰረት ቶሎ ኩዊክሊ ሂት አፕ የሚሆናሉ። ቴምፕሬቸር ቶሎ ይጨምራል። አንዳንዱ ደግሞ ቀስ ብሎ ቴምፕሬቸር ይጨምራል። ስለዚህ ያው ተፈጥሯቸውም እንደ ፋክተር እንወስደዋለን። ይህን ተፈጥሯቸውን ዲስክራይብ ለማድረግ የምንጠቀመው ፊዚካል ኳንቲቲ ደግሞ ስፔሲፊክ ሂት ካፓሲቲ ይባላል። ስፔሲፊክ ሂት ካፓሲቲ it measures, it describes a physical quantity. It refers the amount of heat ቢገልጽልን amount of heat energy required to rise the temperature of 1 kilogram object by 1 degree Celsius or by 1 Kelvin. የአንድ ኦብጀክትን 1 ኪሎግራም የሆነ ኦብጀክትን 1 ኪሎግራም የሆነች ኦብጀክት ቴምፕሬቸሩ ከነበረበት በ1 ሴልሺየስ ወይም በ1 ኬልቪን
ማሳደግ የሚያስፈልገኝ የሂት መጠንን የሚለካልኝ ፊዚካል ኳንቲቲ ምን ተብሎ ይጠራል? ስፔሲፊክ ሂት ካፓሲቲ ብለን እንጠራዋለን። አሳን ኤግዛምፕል ለምሳሌ ስናይ the specific heat capacity of አይረንን ብናይ 470 ጁል ፐር ኪሎግራም ኬልቪን ብለን እንጠራዋለን። ሶ እዚህ ጋር ምንድነው የሚያሳየን? አንድ ኪሎግራም የሆነ አይረንን ወስደን ከነበረበት በአንድ ኬልቪን ቴምፕሬቸሩን ለመጨመር we need to have 470 ጁል ሂት ኢነርጂ 470 ጁል ሂት ኢነርጂ ይፈልጋል እያለን። የውሃን ስናይ ደግሞ 4200 ጁል ፐር ኪሎግራም ኬልቪን ነው ብለናል። ያው you can refer from your text like 1 ኪሎግራም የሆነ ውሃ ቴምፕሬቸሩን በአንድ ኬልቪን ወይም በአንድ ሴልሺየስ ለመጨመር 4200 ጁል ይፈልጋል ማለት ነው። ስለዚህ አይረንና ውሃ ስናያቸው ሁለቱ በእኩል መጠን መሞቅ አይችሉም ማለት ነው። ውሃ ብዙ ሂት ይፈልጋል፣ ስለዚህ ቀስ ብሎ ነው የሚሞቀው። አይረን ደግሞ ብዙ ሂት አይፈልግም፣ ቶሎ ይሞቃል ማለት ነው። ስለዚህ አሁን እንደዚህ ከዚህ ምን ትረዳላችሁ? ስፔሲፊክ ሂት ካፓሲቲ ሲጨምር ሞር ሂት ይፈልጋል። ስፔሲፊክ ሂት ካፓሲቲ ሲቀንስ ደግሞ ለስ ሂት ኢነርጂ ይፈልጋል ቴምፕሬቸሩን ለመጨመር። ስለዚህ ሂት ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ስፔሲፊክ ሂት ካፓሲቲ ኦፍ ዘ ቦዲ። ሶ ስሞል ስፔሲፊክ ሂት ካፓሲቲ ካላቸው ቶሎ ይሞቃሉ፣ ቶሎ ይቀዘቅዛሉ ማለት ነው። እንዲሁም ከፍተኛ ሂት ካፓሲቲ ካላቸው ወይም ሂት ካፓሲቲያቸው ትልቅ ከሆነ ቶሎ አይሞቁም፣ ቶሎም አይቀዘቅዙም ማለት ነው። ስለዚህ ስፔሲፊክ ሂት ካፓሲቲ ሲጨምር ሞር ሂት እንደሚፈልግ ይነግረናል። ስፔሲፊክ ሂት ካፓሲቲ ሲቀንስ ትንሽ ሂት ኢነርጂ እንደሚያስፈልገው መረዳት እንችላለን ማለት ነው። ኦኬ ደን በመቀጠል ደግሞ ምናየው ላይክ አሁን 3 ፋክተሮችን አየን። አንደኛውን ፋክተር ማስ ብለን አይተናል። ሁለተኛው the temperature we want to increase, and the third one is the specific heat capacity of the body. So if we merge these three relations together, we will get quantity of heat equals to mc change in T ብለን መውሰድ እንችላለን። So this is the amount of energy required to increase the temperature of the body. ምን ለመጨመር የሚያስፈልገን ነው? ቴምፕሬቸርን ለመጨመር የሚያስፈልገን የሂት መጠንን ኪው ካልኩሌት የምናደርገው በዚህ አይነት ሜተድ ነው። ኤም ማስ ነው፣ C specific heat capacity ነው፣ ዴልታ ቲ the increased temperature ወይም the change in temperature ነው፣ Q the amount of heat energy እንላቸዋል ማለት ነው። አስተውሉ። so specific heat capacity ብትፈልጉ ሲል ለማውጣት ብንፈልግ over m ታደርጋላችሁ both side ላይ then over m ወደዛ ይመጣል then over change in T እናደርጋለን ዴልታ ሲ ወደዛ ይሄዳል። so specific heat capacity ያለውን ዩኒት ስንገልጽ Q energy ነው, so its unit will be joule. M ደግሞ ማስ ነው, its unit is kilogram. Change in temperature in terms of Celsius Kelvin ብንገልጸው equivalent ነው, so we can say Kelvin or Celsius ማለት እንችላለን። the same because we are dealing about the change. ቴምፕሬቸር ብቻ ቢሆን ኬልቪን ነው። ቼንጅ ከሆነ ግን በሴልሺየስም በኬልቪንም ኢኩቫለንት ስለሆኑ we can say joule per kilogram ዲግሪ ሴልሺየስ ብትሉ ችግር የለውም ማለት ነው። ሶ ይሄን ይመስላል። ይሄ የአማውንት ኦፍ ሂት ሪኳየርድ to increase the temperature of the body ነው። ሶ ይሄ ስፔሲፊክ ሂት ካፓሲቲ ነው። ሌላኛው ደግሞ ሂት ካፓሲቲ የምንለው ነገር አለ። ሂት ካፓሲቲ እና ስፔሲፊክ ሂት ካፓሲቲ ይለያያሉ። ሂት ካፓሲቲ ስንል ሂት ካፓሲቲ ስትሉ this is denoted by capital letter C. Specific ሲሆን small c ነው, capital C ሲሆን heat capacity ነው የሚገልጸው. This measures the amount of heat required. The amount of heat ነው የሚገልጽልኝ ይሄኛው. The amount of heat required to increase the temperature of the whole body by 1 degree Celsius or by 1 Kelvin. The whole body ነው regardless of the mass. ያ ስፔሲፊክ ስንል ግን for particular 1 kilogram ነበር ስናወራ ነበር። አሁን ሂት ካፓሲቲ ስንል ግን for the whole body ነው። የሆል ቦዲውን ቴምፕሬቸር በአንድ ሴልሺየስ ለመጨመር የሚያስፈልገን የሂት መጠን ምን ተብሎ ይጠራል? ሂት ካፓሲቲ ይባላል። ሶ ላይክ ሂት ካፓሲቲን ተጠቅመን አማውንት ኦፍ ሂትን እንዴት ካልኩሌት ማድረግ እንችላለን? ሂት ካፓሲቲ ታይምስ ቼንጅ ኢን we don't have to use mass here. ማስ አንጠቀምም ማለት ነው። አስተውሉ። ስለዚህ ይሄ ሂት ካፓሲቲ ነው የሚገልጽልን፣ ሂት ካፓሲቲ እንጂ ስፔሲፊክ ሂት ካፓሲቲ አይደለም። ሶ ሂት ካፓሲቲውን ድራይቭ ለማድረግ ከፈለጋችሁ ቦት ሳይድ ቼንጅ ኢን ቲ በቼንጅ ኢን ቲ ማካፈል ነው። ኪው ኦቨር ቼንጅ ኢን ቲ ይሆናል ማለት ነው። ስለዚህ የዚህ ኤስአይ ዩኒት የሂት ኢነርጂ ዩኒቱ ጁል ነው። የቴምፕሬቸር ቼንጅ ኢን ቴምፕሬቸር ነው ኬልቪን ወይም ዩ ካን ሴ ሴልሺየስ ማለት ትችላላችሁ። ዲግሪ ሴልሺየስ ወይም ኬልቪን ብለን ልንገልጸው
እንችላለን ማለት ነው። ሶ ይሄ ሂት ካፓሲቲ ይሆናል። ሶ አስተውሉ። ሂት ካፓሲቲ እና ስፔሲፊክ ሂት ካፓሲቲ ያላቸው ልዩነት ስፔሲፊክ ሂት ካፓሲቲ እና ሂት ካፓሲቲ ስንል ስፔሲፊክ ሂት ካፓሲቲ it is the amount of heat required for 1 kilogram object by 1 ሴልሺየስ በአንድ ሴልሺየስ ለመጨመር ነው 1 ኪሎግራሙ። ሂት ካፓሲቲ ስንል ግን the whole bodyውን ቴምፕሬቸሩን በአንድ ሴልሺየስ ወይም በአንድ ኬልቪን ለመጨመር የሚያስፈልገውን የሂት መጠን ነው። both measures the amount of heat okay so amount of heat ነው የሚገልጹልን amount of heat የሂት መጠን ነው የሚያስፈልገውን በአንድ ሴልሺየስ ቴምፕሬቸር ለመጨመር የሚያስፈልገውን ኢነርጂ ነው የሚገልጹልን። ስፔሲፊክ ሂት ካፓሲቲ ስንል ፓርቲኩላር 1 ኪሎግራም ኦብጀክት ነው የምናወራው። ሂት ካፓሲቲ ስንል the whole body ነው። ሶ የዚህ ዩኒት ጁል ፐር ኪሎግራም ኬልቪን ሲሆን የዚህኛው ዩኒት ደግሞ ጁል ፐር ኬልቪን ይሆናል ማለት ነው። ሶ አስተውሉ፣ ይሄን ይመስላል። ሶ ናው ሌትስ ትራይ ቱ ሪሌት them okay ሪሌት ለማድረግ እንሞክር እስቲ። ሶ የላይኛው ላይ ስፔሲፊክ ሂት ካፓሲቲን ተጠቅመን ኪውን እንዴት ነው የፈለግነው ኤምሲ ቼንጅ ኢን ቲ ብለናል። ሂት ካፓሲቲን ስንጠቀም ደግሞ ኪው ኢኳልስ ቱ ሲ ቼንጅ ኢን ቲ። በተለያየ አይነት መንገድ እነዚህን ሁለቱን መርጅ ማድረግ እንችላለን፣ ማገናኘት እንችላለን። ሶ አሁን እዚህ ጋር the amount of heat required to increase or to change the temperature ነው የሚገልጽልን። ይሄኛውም the amount of energy to change the temperature ነው። ስለዚህ ሁለቱ እኩል ስለሆኑ ይሄና ይሄ ኤክስፕሬሽን ወይም ይሄና ይሄ ተርም እኩል ናቸው ማለት እንችላለን። ስለዚህ we can make it mc delta t is the same as c delta t ማለት እንችላለን ማለት ነው። ቦሳ ዴልታ ቲን ያጠፋልናል። ስለዚህ ሂት ካፓሲቲ ኢኳልስ ቱ ኤም ታይምስ ሲ ይሆንላቸዋል ማለት ነው። ዴልታ ታይምስ ሲ ይሆንልናል። ስለዚህ ይሄ ማለት it give us the relation between heat capacity and specific heat capacity። ይሄኛው ካፒታል ሲሆን ሂት ካፓሲቲ ነው እንዳትሳሳቱ። ሂት ካፓሲቲ ሲሆን ይሄኛው ደግሞ ስፔሲፊክ ሂት capacity ይሆንላችኋል ማለት ነው። so we can relate them in this way then specific heat capacity ከፈለግን over m አድርገን heat capacity over m ማድረጋችሁ መግለጽ ይቻላል። it doesn't matter so እንደዚህ ኤክስፕረስ ማድረግ እንችላለን ማለት ነው። I hope ይሄ ግልጽ እንደሆነላችሁ ተስፋ አደርጋለሁ። so the other thing እስቲ ስለ ካልኩሌሽኑ ከማውራታችን በፊት ስለ ካሎሪ አንድ ኤግዛምፕል ከማየታችን በፊት ስለ ካሎሪ እና ካሎሪሜትሪ ምን እንደሆነ ላውራችሁ። ካሎሪ ስንል so calorie is the pre-SI unit of energy ነው። the pre-SI unit ነው of energy ነው። አንዳንድ ቴክስቶች ላይ ብታዩ መጽሐፎች ላይ ብታዩ like ካሎሪን እንደ ፕሪ-ኤስአይ ዩኒት ይወስዱታል። ካሎሪ ማለት like ጁል ኤስአይ ዩኒታችን ጁል ነው። ጁል ከመሆኑ በፊት ኤስአይ ዩኒት ተብሎ የሚጠራ የነበረው ካሎሪ ነው። ስቲል አሁንም እንጠቀመዋለን እንደ ነን ኤስአይ ዩኒት ኦፍ ኢነርጂ። ዩዥዋሊ አሁን ምግብ ላይ ያለውን ኢነርጂ ሜዥር የምናደርገው በካሎሪ ነው። ይሄን ያህል ካሎሪ ሂት ኢነርጂ አለው ብለን እንገልጻለን። ስለዚህ ካሎሪ it is the unit of energy ነው። try to remember so ካሎሪ ስንል ኢነርጂ ነው የሚገልጽልን። ሶሪ ኢነርጂ ነው። ስለዚህ the amount of energy ምን ብለን ጠራውን ካሎሪ። ሶ መለኪያ ዩኒት ነው፣ አሃድ ነው። ሶ ይሄ አንድ ካሎሪ ከጁል ጋር ያለው ሪሌሽን አንድ ካሎሪ ስንል that's equivalent with 4.2 ጁል ጋር እኩል ነው። ስለዚህ ካሎሪ ትንሽ ነው ትልቅ ዩኒት ነው ማለት ነው። ሶ አንድ ካሎሪ ስንል በሌላ አገላለጽ እንዴት ልንገልጸው እንችላለን? it refers the amount of energy required for 1 gram of water, okay, particular for 1 gram of water to increase its temperature by 1 Celsius, okay. So this is the amount of energy, don't forget that amount of energy ነው የሚገልጽል። so የኤነርጂ መጠንን ነው to increase 1 gram of water by 1 Celsius። ስለዚህ 1 ግራም የሆነን ውሃ ቴምፕሬቸሩን በአንድ ለማሳደግ የሚያስፈልገኝን የኤነርጂ መጠን 1 ካሎሪ ማለት ይችላል። that is 4.2 ጁል ነው ይገልጽልን። ሶ አንድ ካሎሪ ከ4.2 ጁል ጋር እኩል ነው። ይሄኛውን እስቲ ሪሌት ለማድረግ ቅድም ከላይ እንዳየነው ስፔሲፊክ ሂት ካፓሲቲ ማለት for water we said that 4200 ጁል per kilogram kelvin እንዲህ ነው ብለናል። ሶ ይሄ just for 1 kilogram water ነው እያልን ነው። እዚህ ጋር ግን for 1 gram ነው። so we know that 1 kilogram equivalent to 1000 gram ጋር እኩል ነው። ስለዚህ አንዷ ግራም 4.2 ጁል የምትፈልግ ከሆነ 1000 ለማወቅ 4.2ን በ1000 ማባዛት ነው። በ1000 ስታባዙት ኤግዛክትሊ 4200 ይመጣላችኋል። ስለዚህ ይሄ የሚገልጽልን አንድ ካሎሪ የሚገልጽልን ለአንድ ግራም ውሃ ማለት እንችላለን። we can express in that way. so this is all about calorie. then the other one is calorimeter የምንለው ነው። calorimeter የምንለው
calorimeter የሚባለው it's an instrument or a device that is to measure heat energy measure ለማድረግ የምንጠቀምበት ዲቫይስ ምን ተብሎ ይጠራል? calorimeter ይባላል። calorimeter ምንለው it used to measure the temperature of the heat energy processed by the body. Okay, so we can determine in that way. The other one is like we call it calorimetry ምንለው ነው። calorimetry ሲባል calorimetry ስንል calorimetry is an experimental approach ነው የሚገልጽልን። experimental approach used to measure the specific heat capacity or the heat capacity of the body and the change in heat during a physical and chemical process. በኬሚካል እና በፊዚካል ፕሮሰስ ጊዜ ያለውን ሂት ካፓሲቲ እና ቼንጅ ኢን ሂትን ሜዥር ለማድረግ የምንጠቀመው ኤክስፐሪመንታል አፕሮች ፕሮሰሱን ነው የሚገልጽልን። ይሄ ምን ተብሎ ይጠራል? ካሎሪሜትሪ ይባላል። ፕሮሰሱን ነው የሚገልጽልን። ላይክ በፊዚካል ፕሮሰስ ጊዜ በኬሚካል ፕሮሰስ ጊዜ ያለውን ሂት ኢነርጂ ቼንጅን ሜዥር ለማድረግ የምንጠቀመው አፕሮች ካሎሪሜትሪ ተብሎ ይጠራል ማለት ነው። ሶ አይ ሆፕ ይሄ ግልጽ ነው ብዬ አስባለሁ። ካሎሪሜትሪ ልዩነቱ ግልጽ ነው። ሶ ጉድ the next one is like ከመጨረሴ በፊት አንድ ኤግዛምፕል አሳያችኋለሁ። አንድ ኤግዛምፕል አለ። ይህን እስቲ በጋራ እንመልከተው። ሶ ምን ይላል? find out the specific heat capacity and heat capacity of 4 kilogram block if 67,000 joule 67,200 joule of heat is required to change its temperature by 40 degrees Celsius ይላል። ሶ አሁን እዚህ ጋር ምንድነው የሚለን? 4 ኪሎ ግራም የሆነ ውሃ አለ። there is water, right? So specific capacity of there is a block, actually block ነው የሚለው። so the mass is 4 kilogram and we have given some amount of energy which is 67,200 joule and we want to increase the temperature by 40 degrees Celsius. change ነው። ስለዚህ change ነው የሚለው T1 T2 ሳይሆን ይሄ change ነው። so change in temperature ስንል obviously T2 minus T1 ነው። አሁን ግን ይሄ increase ያደረገበትን መጠን ነው የሚነግረን። ስለዚህ እንደ ዴልታ T ነው የምንወስደው። ዴልታ T ስንት ነው? 40 degrees Celsius ነው። 40 degrees Celsius or you can say 40 Kelvin ማለት እንችላለን። it doesn't matter change ስለሆነ። so the required is you ask to calculate specific heat capacity and heat capacity of the body ነው ሁለቱን የተጠየቅነው። ስለዚህ እንዴት ነው ሶልቭ የምናደርገው? specific heat capacity ለመፈለግ q ማለት mc change in T ነው ብለናል። ስለዚህ ከዚህ ላይ over m over change in T both side over m over change in T ማለት m በm change in T በchange in T ስለሚጠፋ specific heat capacity ምን ይሆንልናል ማለት ነው? q over m delta T ይሆንላችኋል ማለት ነው። so this gives us specific heat capacity. ስለዚህ q value is given by 67,200 joule ነው። then ማሳችን ደግሞ 4 ኪሎ ግራም ነው። እንዲሁም change in temperature ደግሞ 14 kelvin ነው። ስለዚህ እነዚህን ማቃለል ነው። 10 በ10 ይጣፋላችኋል። then 4 እና 4 16 67 20 አለኝ ከላይ ሲካፈል ለ16 ይሆናል ጁል ፐር ኪሎግራም ኬልቪን ይሆናል። ስለዚህ ሁለቱን በማካፈል ቤዝሊ መግለጽ ነው። ስታካፍሉት you can check it። እስቲ በማቃለል እስቲ በሁለት እናቃለው። መጀመሪያ በሁለት 8 በሁለት 3 ይሆናል። ይሄኛው በሁለት 3 1 አለኝ 12 6 0 እንደዚህ ይመጣልናል። then በሁለት 4 ድጋሚ በሁለት 1 13 ይሆናል። then 13 6 1 ይኖረኛል 16 8 ከዛ 0 እንደዚህ ይሆናልናል። then አሁንም እስቲ አሁን በአራት ልውሰድ። I think በአራት ስንት ይመጣል? 4 2 0 ይሆናል ማለት ነው። 420 ይመጣል። በአራት 420 ጁል ፐር ኪሎግራም ኬልቪን ይሆናል። this is the value. so እንደዚህ ይሆናልናል specific heat capacity። heat capacity ደግሞ ሲሆን to calculate heat capacity we need to have what? q equals to c change in T ነው። ስለዚህ
ሂት ካፓሲቲውን ለመፈለግ ኦቨር ቼንጅ ኢን ቲ ብቻ ነው የምናደርገው። ስለዚህ ቼንጅ ኢን ቲ በቼንጅ ኢን ቲ ይጣፋል። ስለዚህ ሂት ካፓሲቲው ምን ይሆንላችኋል ማለት ነው? በቀላሉ ኪው 200 ጁል አለኝ ፐር ቼንጅ ኢን ቴምፕሬቸሩ ደግሞ በ40 ነው ጨምር ያልነው። ስለዚህ 40 ይኖረኛል 40 ኬልቪን። አንዷ 0 በአንዷ 0 ትጣፋላችኋለች በቀላሉ። ይሄ በ4 እስቲ ሞክረው 1 በ4 6 አንድ ጊዜ በ4 17 ይሆንላችኋል። ነው 4 ስትወስዱበት 2 27 ይሆናል። 27ን በ4 ስታቃልሉት ስንት ጊዜ ይመጣልናል? 6 ጊዜ መስቦባው 6 ጊዜ ስንት ይሆንልናል? 24 ይሆናል። 3 ይቀረኛል 32 በ4 ደግሞ ስንት ጊዜ ይመጣልናል? 8 ከዛን 0 ይኖረናል። ሶ ዲስ ማች ጁል ይኖረናል ማለት ነው። ሶ እንደዚህ ይሆንልናል አይ ቲንክ። ሶ በሌላኛው መንገድ ሂት ካፓሲቲ እንዴት ማግኘት እንችላለን? ሂት ካፓሲቲ ማለት ኦር ዘ ሰከንድ ሜተድ ማስ ታይምስ ስፔሲፊክ ሂት ካፓሲቲ ነው። ማሱ የተሰጠን ማስ 4 ኪሎ ግራም ነው። then ስፔሲፊክ ሂት ካፓሲቲ ደግሞ ያመጣነው 420 ጁል ፐር ኪሎ ግራም ኬልቪን ነው። ስለዚህ ኪሎ ግራም በኪሎ ግራም ይጣፋልናል። ሶ 4 ማባዛት 4 ጊዜ 0 0 4 ጊዜ 2 8 4 ጊዜ 4 16 ይሄን ያህል ጁል ፐር ኪሎ ፐር ኬልቪን ይሆንልናል ማለት ነው። ደስ ነው። በሁለቱ መንገድ ተመሳሳይ ነው። ነገር ግን ሁሌ ጊቭን ተጠቅመን የምንሰራበትን መጠቀም ጥሩ ነው። ምክንያቱም እቺን ሲ እኛንን ካልኩሌት ያደርግናት። ይህን ከተሳሳታችሁ ስፔሲፊክ ሂት ካፓሲቲ ከተሳሳታችሁ ሂት ካፓሲቲም ስለሚሳሳት ኦልዌይስ ጊቭን መጠቀም ጥሩ ነው። ሶ ጊቭናችንን ተጠቅመን እንዲሶልቭ ማድረግ ይቻላል ማለት ነው። ሶ አይ ሆፕ ግልጽ ነው ብዬ አስባለሁ። ሁሌ መርሳት የሌለባችሁ ነገር የአንድ ኦብጀክት ስፔሲፊክ ሂት ካፓሲቲ ኮንስታንት ነው። ስሞል ሲ ኮንስታንት ነች፣ አትቀያየርም። የውሃ ስፔሲፊክ ሂት ካፓሲቲ ሁሌ ኮንስታንት ነው። ሂት ካፓሲቲው ግን ይቀያየራል። ምክንያቱም ሂት ካፓሲቲ ምንድነው ብለናል? ስፔሲፊክ ሂት ካፓሲቲ ታይምስ ማስ ነው ብለናል። ስለዚህ ስፔሲፊክ ሂት ካፓሲቲ ኮንስታንት ቢሆንም ማሱ ስለሚቀየር ሂት ካፓሲቲውን መቀየር ይችላል ማለት ነው። ስፔሲፊክ ሂት ካፓሲቲው ግን ኔቸሩ ነው የሚነግረን፣ አይቀየርም። ፊክስድ ኮንስታንት ቫልዩ ነው ያለው። So try to remember this point. The other thing is like Q-ን ካልኩሌት ስታደርጉ ኤምሲ ዴልታ ቲ ብላችሁ ስትሰሩ ፖዚቲቭ ኔጌቲቭ ሊሆን ይችላል። actually ፖዚቲቭ ነው ማለት Q when it is ፖዚቲቭ ነው ማለት the body gains energy ምን ማለት ነው? an object gain energy ፖዚቲቭ ነው ማለት ኤነርጂ ጌን አደረገ የሚለው ነው የሚገልጽልን። ኔጌቲቭ መጣ ማለት the object lose energy, that refers the object lose energy that much energy lose ማድረግ አለበት ቴምፕሬቸሩ በዛ ለመቀነስ። ለምሳሌ በ4 ዲግሪ ሴልሺየስ ቴምፕሬቸሩ ለመጨመር ከተባለ it must gain ማድረግ አለበት ሂት ኤነርጂ that becomes positive Q value ይሰጠናል። ሶ ሉዝ አደረገ ከተባለ ለምሳሌ በ4 ዲግሪ ሴልሺየስ ቀነሰ ወይም ዲክሪዝ አደረገ ወይም ማይነስ ሆነ ሲባል ሉዝ አደረገ ነው። ስለዚህ ሉዝ ማድረግ አለበት። ሉዝ አደረገ ለማለት we need to use negative Q ኤክስፕረስ እናደርጋለን። ኔጌቲቭ ቫልዩ ይመጣልናል። ምክንያቱም እዚህ ጋር ያለው ቼንጅ ኢን ቴምፕሬቸር ፖዚቲቭም ኔጌቲቭም ሊሆን ይችላል። ፖዚቲቭ የሚሆነው መቼ ነው? when heats up እየሞቀ ሲመጣ ፋይናል ቴምፕሬቸሩ ከኢኒሻሉ ይበልጣል። ስለዚህ T2 - T1 ፖዚቲቭ ይሆናል ማለት ነው። ሂት አፕ ሲሆን ይሄኛው ትልቅ ስለሚሆን ትልቁ ለትንሽ ታቀናንሱ ፖዚቲቭ ይመጣል። ሲቀዘቅዝ ግን ፋይናሊ ቴምፕሬቸሩ ስለሚቀንስ ኔጌቲቭ ይመጣል። ቼንጁ ኔጌቲቭ መጣ ማለት እዚህ ጋር ያለው ቫልዩ Q ኔጌቲቭ ይሆናል። I hope ይሄ ግልጽ ነው ብዬ አስባለሁ። በዛሬ ሌሰን ላይ አወራነው ስለ ራይዚንግ ቴምፕሬቸር ነው። ራይዚንግ ቴምፕሬቸር ላይ Q ወይም አማውንት ኦፍ ሂትን አፌክት የሚያደርጉ ፋክተሮችን ተወያየን። ደን ስለ ስፔሲፊክ ሂት ካፓሲቲ አየን፣ ኤግዛምፕሎችን አየን። ካሎሪሜትር ምን እንደሆነ፣ ካሎሪ ምን እንደሆነ በደንብ ኤክስፕሌን ለማድረግ ሞክሬያለሁ። በቀጣይ ቪዲዮ ላይ ደግሞ ስለ ቼንጅ ኦፍ ስቴት የምናወራ ይሆናል። እስከዛ ቪዲዮ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።